ክብራትና ክብራን ተመልካቾቻችን እንደምን አላችሁ? ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ተመልካቾቻችን በአሁኑ ጊዜ በሀገራችን የደረሰው የድርቅ ሁኔታ በዓለም ላይ ብዙ መነጋገሪያ ሆኗል። በተለይ የኢትዮጵያን መንግስት በሚቃወሙ ሚዲያዎች ላይ ኢትዮጵያ ውስጥ በደረሰው ድርቅ የተነሳ ኢትዮጵያ ውስጥ ፋሚን እንዳለና ህዝቡ የሚበላው አጥቶ በረሃብ እንደሚሰቃይና በረሃብም እየሞተ መሆኑን በደንብ እየተናገሩ ናቸው። በኢትዮጵያ ውስጥ ድርቅ ያደረሰው ችግር ከቁጥጥር ውጪ ሆኖ ፋሚን ኢትዮጵያ ውስጥ ገብቶ ህዝቡ የሚበላው አጥቶ በረሃብ እየተሰቃየ ነው ወይ? በረሃብ የሞተ ሰው አለ ወይ? ይሄንን በሚመለከት በኢትዮጵያ ከፍተኛ መንግስት ባለስልጣን የሆኑትን ክቡር አቶ ምትኩ ካሳን የብሔራዊ አደጋ ስጋት አመራር ኮሚሽን ኮሚሽነርን አነጋግሬ ነበር። ክቡራትና ክቡራን አድማጮች ተመልካቾች እንከታተል። በመጀመሪያ ክቡር አቶ ምትኩ ካሳ ለዚህ ቃለ መጠይቅ ፈቃደኛ ሆነው በመገኘቶ በቲጂ ቴሌቪዥን ተመልካቾች ስም እጅግ በጣም አድርጌ አመሰግናለሁ። እኔም እጅግ አድርጌ አመሰግናለሁ። እሺ አቶ ምትኩ እባክዎት ለተመልካቾች ራስዎን ቢያስተዋውቁ። እሺ ስሜ ምትኩ ካሳ ነው የምባለው። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ነኝ። እሺ አቶ ምትኩ በአሁኑ ሰዓት በአግራችን የደረሰው የድርቅ ሁኔታ የዓለም መነጋገሪያ ርዕስ ሆኗል። እንደው ለውይይታችን መጀመሪያ እንዲሆን በአሁኑ ሰዓት በኢትዮጵያችን ስላለው የድርቅ ሁኔታ እንደው ጠቅለል ባለ ሁኔታ ያስረዱን። መልካም። ኢትዮጵያ ውስጥ በአሁኑ ሰዓት ተከስቶ ያለው ድርቅ የሁለት የዝናብ ወቅቶች መዛባት ነው። አንደኛው በበልግ ጥቃና አካባቢዎች ላይ የበልግ ዝናብ በአገባብም በመጠንም በስርጭትም የተዛባ መሆንና እንደገና ደግሞ በምህር ተጠቃሚና በአርብቶ አደር አካባቢ በኢሊኖ በሚባለው ዓለም አቀፍ የአየር ንብረት ክስተት መነሻነት የክረምት ዝናብ በአገባብ በመጠንም በስርጭትም በአወጣጥም የተዛባ በመሆኑ የሁለቱ የዝናብ ወቅቶች መዛባት ያስከትለው ድርቅ ሲሆን በአሁን ሰዓት እንግዲህ ቁጥሩ ከጊዜ ወደ ጊዜ እየጨመረ መጥቶ አሁን 10.2 ሚሊዮን የዕለት ደራሽ እርዳታ ፈላጊ ህዝብ እንዲኖረን ያስገደበት ሁኔታ ነው ያለው። እሺ አቶ ምትኩ በአሁኑ ሰዓት በሀገራችን ድርቁ ከፋ ብሎ የሚገኝባቸው ቦታዎች የት አካባቢዎች ናቸው? አሉ እንግዲህ ድርቁ አጠቃላይ 8 የምዕራብ ቀይና የአርብቶ አደር ክልሎችን አካተተ ነው። ስለዚህ ድርቁ የሚታየው በኦሮሚያ፣ በአማራ፣ በትግራይ፣ በሶማሌ፣ በአፋር፣ በደቡብ ብሔሮች ብሔረሰቦችና ህዝቦች ክልሎች ውስጥ ነው። በዋናነት ይህም 10.2 ሚሊዮን የምንለው ከህዝብ ስርጭት አኳያ በእነዚህ ክልሎች ውስጥ የሚገኙ የድርቅ ተጎጂዎች ናቸው። እሺ እንግዲህ ቀደም በመግባያው ላይ እንደገለጽኩት ይህ የድርቅ ሁኔታ በደንብ እየተወራ ነው ያለው። በተለይ እዚህ እኛ በመኖርበት አካባቢ ባሉት የመንግስት ተቃዋሚ ሚዲያዎች ድርቁ ከቁጥጥር ውጪ ሆኖ ብዙ ሰው እንዳለቀ ይናገራሉ። ያ ምን ያህል እውነት ነው አቶ ምትኩ? ምንም እውነታ የለውም። ብዙ ጊዜ ምንድነው የ1966 የ1977ን ድርቅ መነሻ በማድረግ ነው የሚነሳው የአሁኑ ድርቅ። ነገር ግን ቀደም ብሎ በ1966ም ሆነ 1977 ከነበረው ጋር አይነጻጸርም። ምክንያቱም አንደኛ በነዚ ወቅቶች የነበረው የመንግስት ባህሪና የዝግጁነት አቅም አሁን ካለው ጋር የምናነጻጸረው አይደለም። ምክንያቱም አሁን ያለውን አካሄድ ስንወስድ ከፌደራል አንስቶ እስከ ቀበሌ መዋቅር ድረስ ራሱ የቻለ አደረጃጀት አለ። ያ አደረጃጀት ጠንካራ የቅድመ ማስጠንቀቂያና የምላሽ ስርዓት እንዲፈጠር አድርጎልናል። ሁለታ ደግሞ ኢኮኖሚ እድገታችን በሚፈቅደው መሰረት ለእርዳታ ፈላጊው ህዝባችን የሚያስፈልገውን ምግብና ምግብ ነክ ያልሆነ ክምችት መያዝ የቻልንበት ጊዜ ውስጥ ነው ያለ ነው። እንደመነሻ ለምሳሌ 451 ሺህ ሜትሪክ ቶን የሚያክል የመጣበቃ ምግብ ክምችት አለን።
ሌሎች ደግሞ ምግብ ነክ ያሉ አቅርቦቶች ለማቅረብ ደግሞ በቁጥር ከአንድ ሚሊዮን በላይ የሚጠጋ የተለያዩ ቁሳቁሶች ክምችት አለ። የዚህንን ክምችት በመጠቀምም ምላሽ እየሰጠን ስላለ በሰው ህይወት ላይ ጉዳት ሊደርስ የሚችልበት ምንም ሁኔታ የለም ነው። ስለዚህ በተለያዩ አካላት የሚነሳው ከእውነታ የራቀ ነው ብሎ መውሰዱ ጠቃሚ ይሆናል። አንዳንዶችም እንደውም አንድ ሰሞን በቢቢሲ የተላለፈውን ዜና ማስመልክተው ነው። በቢቢሲ ላይ አቶ ምትኩ ሰምተውት እንደሆነ እንደዚሁ አንዲት እናት ልጇ በረሃብ እንደሞተ አስተላልፎ ነበረ። በዛ ላይ የሚሉት ነገር አለ? አለ። ምክንያቱም እኔ ቢቢሲ አስተላልፈውን ምስል ከአንዴም ሶስት ጊዜ አጥኛቸዋለሁ በደንብ አድርጌ። ምንድነው ለአድማጮች ግልጽ ማድረግ የምፈልገው የስነ ምግብ ችግር የሚጀምረው ከህፃናት ነው። ምግብ ትንሽ እድሜ ካለ ህፃን ጀምርና ተለቅ ወዳለ እድሜ ነው የተስፋፋ መሄደው። ስለዚህ አሁን ልጄ በምግብ ችግር በራብ ምክንያት ሞቶብናል ብለው የቀረቡት እናት ጀርባቸው ላይ ተሸክሞት ያሉትን ህፃን ብናይ ሙሉ ሰውነት ያለውን ማንኛውም ትክክለኛ ወይንም ኖርማል በሚባልበት ሁኔታ ያለ ህፃን ነው ህፃኑ። እንኳን ህፃን በራብ ሊሞት ይቅርና የረሃብ ምልክትም እንኳን አይታይም። ስለዚህ ከቢቢሲ የተነሳው እውነታን ያልተከተለና ትክክለኛ ያልሆነ መረጃ ነው ብሎ መውሰድ ይቻላል። ምክንያቱም ምስሉን አሁንም ማየት ይቻላል ብዬ አስባለሁ። ምክንያቱም የረሃብ ምልክት ጭምር አይታይባቸውም ከቶ። ህፃኑም ሆነ ሌሎች የእሱ ታላላቅ የሆኑትን እናትየውን ከባሉት ህፃናት ስንመለከት ፈጽሞ እንኳን በረሃብ ሰው ሊሞት ይቅርና የረሃብ ምልክት እንኳን የማይታይባቸው ናቸው። ያ ስላለ ቢቢሲ አስተላለፈው መልእክት ትክክለኛ አይደለም ብሎ መውሰዱ ጠቃሚ ይሆናል። ግን እናትየው ልጅ ሞቶባቸዋል? እናትየው ልጅ ሞቶባቸዋል በትክክል ሞቶባቸዋል። የሞተው ግን ከረሃብ ጋር በተያያዘ ሳይሆን በሌላ ህመም ነው። ትክክል ሞቶባቸዋል። በጣም የሚገርም ነው። በጣም ምክንያቱም ምንድን ነው እዚህ ጋር ቼክ ለማድረግም ከተፈለገ በማልኑትሪሽን ሊሞት የሚችለው ትንሹ ህፃን ነው። ቼክ ሞት ያሉት ህፃን ስለዚህ የሞተው የእሱ ከእሱ በላይ ያለ ልጅ ነው የሞተባቸው። ህፃንም አይደለም ማሰች። በጣም የሚገርም ነው። አቶ ምትኩ ቅድም ስለ ኢትዮጵያ ኢኮኖሚ እድገታችን ትንሽ ጠቅሰው ነበረም። ኢትዮጵያ ኢኮኖሚያም እያደገ ከሚሄዱት አገሮች በተለይ በዓለም ላይ ኢኮኖሚያ በጣም በፈጠነ ሁኔታም እያደጉ ከሚሄዱት አገሮች አንዷ ኢትዮጵያ ሀገራችን ነች። ግን የብሶ ጥያቄ ምንድነው? እንደዚህ ኢኮኖሚ በጣም አደገ እየተባለ ይሄ ሁሉ ሰው ለረሃብ የሚዳረግበት ምክንያት ምንድነው? ያጋጥማል እኮ ባደጉ አገሮች መውሰድ እንችላለን። አሁን በአንዳንድ ትልልቅ አገሮች የህዝብ ብዛቱ ወደ 14% አካባቢ ፉድ ስታምፕ አለ። ለምሳሌ አንድ 300 ሚሊዮን ዜጋ ባለባት አገር ወደ 42 ሚሊዮን የሚጠጉ ዜጎች የበሰለ ምግብ ከቤተሰቦቻቸው ይዘው የሚመገቡበት ሀገር አለ። የእሱ ተቃራኒ ደግሞ የእሱ ተመሳሳይ እኛ ስንዴ እናደርሳለን ዜጋ እና ምንጊዜም የፈለገ ኢኮኖሚ ቢያድግ ድህነት ወለል በታች የሚኖሩ የህብረተሰብ ክፍሎች አሉ። አንዱ እሱ ነው መወሰድ የሚገባው። ባደጉ ሀገሮችም መንግስት የተለያዩ ስርዓቶችን ዘርግቶ ያለውን የገቢ ልዩነት የማጥበብ ስራዎች፣ ድሃው ህብረተሰብ ክፍል ደግሞ ከኢኮኖሚ እድገቱ ጋር ታይሎ ጠቃሚ እንዲሆን የሚያደርግበትን ስርዓት ዘርግቶ የሚሰራበትን አካሄድ እናያለን። ባደጉ ሀገሮችም ጭምር በተለይ በኖርዝ አውሮፓ ስንወስድ እንደዚህ አይነት ነገሮች ይታያሉ። ኢትዮጵያ ውስጥም ተመሳሳይ ነገር ነው የሰራ ነው የምንገኘው። ለምሳሌ ሴፍትኔት ፕሮግራም አለ። ትልቋን በአፍሪካ ውስጥ በላጀስ ሴፍትኔት ፕሮግራም የሚባለው እኛ ሀገር ያለው ወደ 7.9 ሚሊዮን ዜጎቻችን ተጠቃሚ ያደርጋል። ይሄ አንዱ በቤተሰብ ደረጃ ያለውን የምግብ ክፍተት መሙያ መንገድ ነው። ስለዚህ ይሄ ከኢኮኖሚ እድገታችን ጋር አብረን በዜጎች መካከል ያለውን የገቢ ክፍፍል የማጥበብ ጉዳይ፣ ዜጎቻችን ከድህነት ወለል የማውጣት ስራ ይሰራ ነው የሚገኘው እና በዛ ሁኔታ የድህነት ወለል በታች ኖሮ የነበሩ የዛሬ 10 ዓመት አካባቢ ወደ 39.7% የነበረው በአሁኑ ሰዓት ወደ 22 የወረደበት ሁኔታ አለ። እንግዲህ ከኢኮኖሚ እድገታችን ጋር ተያይዞ የመጣ ለውጥ ነው የምናየው። ያ ስላለ ሁልጊዜ ኢኮኖሚ እድገት አለ ስንል ድሃ የሚሆን የህብረተሰብ ክፍል ሊኖር አይችልም ብለን መውሰድ መደምደም የለበትም። ትልቁ ነገር ከድህነት ወለል በታች ያለውን ዜጋችን እንዴት አድርገን ነው ከድህነት ወለል የምናስወጣው? ሁለታ ደግሞ የገቢ ችግር ያለባቸውን ዜጎቻችን
يساعدنا مفتر بكتمان بقتر قبينا بنيبات منقر ما مشاكت يميلون نمتات النقباس الازيان بقتر نيقتر تعدل فتكرا تبلو سيتوتش من القاتوتش من مسرات بعدها قمن كتسرانة ميقين كتمام لاي بتلاكنا نتلاك قامات ما كاين الدمو كتمام سيتوتش من القاتوتش نساعدنا نفتريات ونفتري تدرقنا عنه الازيان سلالة إيكونومي أتشين يادة جمع متاكوت يادة دبلنا من هذاهون. لكن لا بنزي ملك ما وصل المبلغ. يادة واقعوا تشمر. إتلاقي مكانيزم ما متاكانو. كفتون يادة دبوي علود. نا إيكونومي إلقتو. جار أبرو زيقول تكانين ديونو يادة روجن مكانيز. نا بنزي بكل متاكات المبلغ فيا نمامنا. باي بتام ترو مالسنا وزيم بعلنبت بأميركانا غير بريزيدنت باراك أوباما بترجعامي تناقروال بتلاقي ليجوتشن بتملكته نزهو رهاب ندالة يعني نم كان لانديم لما ترى شق زي لما اتفقت ندمي تقلو تناقروال بتلاقي بوش أجر يمينورو إثيوبياويان نزهنت شجر باغراتشلو سيفتر بتام نمياس بوتنام በአሁኑ ሰዓት ነው ጥያቄው ነው ደግሞ አይበሉኝና ይሄንን ድርቅ በተመለከተ መንግስት በከሚችሉ አቅም በላይ ሆኗል ወይ በቁጥጥር ስር አድርጎታል ወይ ወደፊት ይሄ ድርቁ እንግዲህ ባለፈው መግለጫ እንደተሰጠው ይሄ ድርቅም እስከሚቀጥለው ታሳስ ወር ድረስ እንደሚቀጥል ነው እና መንግስት ይሄንን ድርቅ በሚመለከት በቁጥር ስር አርጎቷል ወይ ወደፊትም ይሄ ድርቅ ከመሄዱ በፊት ወገኖቻችን ሊጎዱ ይችላሉ ወይ አቶ ምትኩ መልካም አንዱ እዚህ ጋር መታወቅ ያለበት ምንድነው ብዙ ጊዜ ድርቅና ረሃብን የማያያዝ ነገር አለ ድርቅና ረሃብ አይገናኙም ኢትዮጵያ ውስጥ ድርቅ አለ ረሃብ ግን የለም ይሄን ለማለት የሚቻለው ለምንድን ነው ድርቁ ጉዳት ባስከተለባቸው አካባቢዎች ላይ ባለም አቀፍ ስታንዳርድ መሰረት እርዳታ ይቀርባል የሚገኘው ያ ማለት ምንድነው አንድ ሰው 15 ኪሎ ግራም በሰው ስንዴ ወይንም በቆሎ 1.5 ኪሎ ግራም ጥራጥሬ 1.45 ኪሎ ግራም ዘይትና እድሜያቸው ከአምስት አመት በታች የሆኑ ህጻናትና ነፍሰ ጡር እናቶች 4.5 ኪሎ ግራም አልሚ ምግብ ይሰጣቸዋል ይህን ጠቅለን ስናይ 2100 ኪሎ ካሎሪ በቀን በሰው እኛ ማላ ነው ስለዚህ ይሄንን እርዳታ የሚያገኙ ሰዎች እንደ ማንኛውም የራሱ ሆነ ምርት ያለው የራሱ ገቢ እንዳለው ሰው ይሆናል መኖር ይችላል የረሃብ ምልክት ከተምና በብዛት አይደለም ነው እንደ ማንኛውም ሰው የራሱን ምርት ላይ የጉልበት ስራም ይሁን ያኖር ስራ ላይ ተሰማርቶ የሚገቡ ሰዎች ናቸው እነዚህ ሰዎች ያጥላለ ድርቅ አለ ነገር ግን ረሃብ እንዳይኖር ምን ያደርግልን ያለ ነው አስፈላጊን እርዳታ በሚፈልገው መጠንና በሚፈልገው ልክ ያቀርብ እንደምንገኘው አሁን ባለው ደረጃ ልክ ያስላለ ድርቁ አለ ራብ ግን የለም ይለውን በትክክል መሰረት ተጣጥሞ ይሆናል አንዱ ነው ዲላ መግባባ ላይ መድረስ ይገባው ስለዚህ ራብ የሚኖረው መቼ ነው ከተባለ እርዳታ እየፈለገ ያለ እርዳታ ማቀበል የማይቀርብለት ከሆነ ትክክል ነው ራብ ይመጣል ነገር ግን እርዳታ ለሚያስፈልግ ወሰብ ክፍል ዜጋችን እርዳታ በሚፈልግበት ወቅት በሚፈልገው በሚያስፈልገው መጠን ማጣብ ከቻል ረሃብ የሚባል ነገር አይኖርም ስለዚህ መንግስት እየሰራ ያለው ይሄ ነው በመላው ኢትዮጵያ አንድ ይሄ ነው ሁለተኛ የአንበሳውን ድርሻ ወይንም መመሪነቱን ሜና ወስዶ እየሰራ ያለው መንግስት ነው ምክንያቱም ለጋሽ ድርጅቶች በተለይም በመካከለኛው ምስራቅ ባለው ችግር በተለይ በአሁን ሰዓት ሁላችንም እንደምናውቀው የሶሪያ ዜጎች በስደት አውሮፓ ውስጥ የገቡ ነው ያሉት ጀርመንን ብንወስድ እንግሊዝን ብንወስድ ከፍተኛ በቢሊዮን የሚጠጋ ገንዘብ መደወልሱን እያስተናገዱ ያሉት ለዚህ ያስላለ የኢትዮጵያ መንግስት ከዚህ በፊት ያገኝ የነበረው ሰብአዊ እርዳታ እያገኘ አይደለም ያለው ያ ስለሆነ የአንበሳውን ድርሻ ቀደም ብዬ የነገለጽኩት እሱ ነው መደወል የሰራ ያለው እስካሁን ድረስ ወደ 200 ሚሊዮን ዶላር አውጥቷል 200 ሚሊዮን ዶላር ማለት እንግዲህ ወደኛ ስንሄድ ወደ 3 ቢሊዮን ኢትዮጵያ ብር ነው ይሄ ማለት እንግዲህ ባንድ ዶክት ኢትዮጵያ አመታዊ በጀት የነበረ ገንዘብ ይሄ ስለዚህ ያስላለ ይሄንን አድርጎ እስከ አሁን ባለንበት ይደርሷል በቀጣይነት ደግሞ ቀድመ ተጠቀስኩት 10.2 ሚሊዮን ዜጎቻችን እርዳታ ቀርቦት በሚል የመጀመሪያውን እርምጃ ማን የመጀመሪያውን ገንዘብ መደብ ኢትዮጵያ መንግስት 97
ሚሊዮን ዶላር መደበው 405000 ሜትሪክ ቶን ስንዴ ከውጭ እየገዛ ነው የሚገኘው በአሁን ሰዓት በ2018 ማለት ነው። ስለዚህ ይሄንን የፌደራል መንግስት ያደርጋል ይቀጥልበታል ነው። ከዛ ባሻገር ደግሞ ክልሎች እየመደቡናሉ። ለምሳሌ ያህል የኦሮሚያ ክልላዊ መንግስት 684 ሚሊዮን ብር መደቧል። ሁለተኛ የግል ባለሀብቶች ጭምር በክልላሉ ግል ባለሀብቶች ጭምር የሰሩ ነው የሚገኙት። ጥሩ ማሳያ ነው የሆነው ለምሳሌ ሶማሌ ክልል ሲቲ ዞን ድሮ ሽንሌ ዞን የምንለው አካባቢ ያሉ ባለሀብቶች 10 ሚሊዮን ብር በማዋጣት ሩስ ስኳርና ሌሎች ቁሳቁሶች ገዝተው ያቀረቡበት ሁኔታ አለ። ወደ ትግራይ ስንሄድ እንደነ ራያ ዲራ የመሳሰሉ ሌሎች ባለሀብቶች ጭምር ኮንትሪቢዩት ያደርጉበት ሁኔታ አለ። ይሄ ማለት ምንድን ነው? ኃላፊነቱን የፌደራል መንግስት ብቻ ሳይሆን ክልሎችን የግል ባለሀብቶችን ህብረተሰቡ ጭምር ነው የተረባረብ የሚገኘው። ስለዚህ ይሄ ርብርብ በቀጣይነትም ስለሚቀጥል ለጋሾች ከረዱንም እሰየው ተጨማሪ ሀብቶን ያገለግለናል። በተለያየ አቅም ምክንያት ደግሞ የሚያደርጉን ከሆነ ለኢትዮጵያ መንግስት አጠናክሮ ይቀጥላል በሚለው እንወስድና ከዚህ ተነሳ ምንም ጉዳት ወደፊትም አይመጣም የሚለውን ማስመሩ አስፈላጊ ይሆናል። እሺ አቶ ምትኩ፣ በአሁኑ ወቅት እንግዲህ የኢትዮጵያ መንግስት ድርቅ የፈጠረውን ችግር በመቋቋም ላይ ነው ብለዋል። እስካሁን ድረስ ይህ ድርቅ ባመጣው ችግር ሰው ተርቦ የሞተ የለም ብለዋል። በጣም ደስ የሚል ዜና ነው። አጥን በትላንትናው ነው ከሁለት ቀን በፊት ያው እርሶም በተለይ በአዲስ አበባ ያሉ የውጪ አምባሳደሮችን የተለያዩ የውጪ ተወካዮችን አነጋግረው ነበር እና በዚህም ላይ ወደ 1.4 ቢሊዮን ዶላር እንደሚያስፈልግ ተገልጿል። እንግዲህ ይህ ገንዘብ እንግዲህ ድርቁ እስከሚቀጥለው ታህሳስ ወር እንደሚቀጥል በአሁኑ ሰዓትም የሚታየው የአየር ለውጥ የሚሻሻል አይደለም እና ይህ መንግስት ያስፈልጋል ያለው ገንዘብ ካልተገኘ መንግስት አሁንም ከውጪ ያለምንም እርዳታ መቋቋም የሚችልበት ሁኔታ አለ ወይ? መልካም። አንድ ይሄ 10.2 ሚሊዮን ተረጂ ብለን ያወጣ ነው የለጋሾችም ስምምነት ያለበት ቁጥር ነው። አሰራሩን እዚህ ጋር ግልጽ ማድረግ ጥሩ የሚሆነው ምንድን ነው፣ እርዳታ የሚያስፈልገውን የህዝብ ቁጥር ስንለይ በጋራ ነው የምንሰራው። ይህ ማለት የፌዴራል ሚኒስቴር መስሪያ ቤቶች የማልቲላተራልስ የሚባሉ የተባበሩት መንግስታት ድርጅት አባላት የሁለትዮሽ ስምምነት ያላቸው ለምሳሌ እንደነ ዩኤስኤድ፣ እንደነ ዲፊድ፣ እንደነ ካናዳ ሲዳ የመሳሰሉ ኢንተርናሽናል ኤንጂኦዎች እንደነ ሴቭ ዘ ችልድረን፣ እንደነ ጎል፣ እንደነ ኬር የመሳሰሉ ጭምር ያሉበት አጥኚ ቡድን ነው የሚሰማራው። ለምሳሌ ይህንን 10.2 ሚሊዮን ተረጂ ስንለይ በእኛ በኢትዮጵያ አቆጣጠር ከጥቅምት 13 እስከ ጥቅምት 30 ባለው ጊዜ ውስጥ ለ21 ቀን ወደ ክልሎች ወደ 8 ምዕራብ ቀይና አርብቶ አደር ክልል ተኬዶ ተሰርቶ የመጣ ፊገር ነው። 10.2 ያንን ይፋ አድረግ ነው ዲሰምበር 7 ቀን ማለት ነው በረቾች አቆጣጠር እና ለዚህ 1.4 ሚሊዮን ያስፈልገናል ብለናል። ይህ አመታዊ ነው፣ ለአመት የሚያስፈልገን ሀብት ነው። ስለዚህ ይህ ሀብት በምንድን ነው የሚወስድ? ይህ ሀብት ከየት ነው የሚገኘው ነው በዋናነት አንድ መንግስት ነው። መንግስት ስንል የፌደራል መንግስት፣ የክልል መንግስት፣ ህብረተሰቡ በየደረጃ ያለ ህብረተሰብ፣ የግል ባለ ሀብቱ እና ለጋሾች፣ እነዚህ በጋራ በመሆን ነው ይህንን ሀብት የሚሸፍኑት። እዚህ ጋር ምንድን ነው አንድ ሊጤን የሚገባው ይህንን 10.2 የሚለውን ቁጥር የበልግ ዝናብ ሁኔታ ይወስነዋል። የበልግ ዝናብ ፐርፎርመንስ ምንድን ነው? የበልግ ዝናብ ፐርፎርመንስ በምልበት ሰዓት የኢሊኖ አመታት ወደኋላ ደን ስናይ የኢሊኖ አመታት አሉ። በኢትዮጵያ ታሪክ ስንወስድ እንደ አውሮፓ አቆጣጠር በ1982 91 97 2002 የኢሊኖ አመታት ነበሩ። ስለዚህ ብዙ ጊዜ ኢሊኖ አመታትን ተከትሎ የሚኖረው በልግ ምቹ ነው የሚሆን ፕሮሚሲንግ ነው። ስለዚህ የበልግ ዝናብ ጥሩ ሆኖ ከተገኘ የበልግ ተጠቃሚ አካባቢዎች የፊታችን ሐምሌ ጁላይ 26 ላይ ወይንም ሐምሌ 2008 ላይ ከእርዳታ ማዕቀፍ ይወጣሉ። ስለሚወጡ 10.2 ሚሊዮን የሚባል ይቀንሳል። የበልግ ዝናብ ደግሞ ጥሩ ካልሆነ 10.2 ሚሊዮን ሊጨምር የሚችልበት እድል አለ ነው። ስለዚህ በዚህ ቁጥር ብቻ ሳንወሰን ሁለቱን የዝናብ ወቅቶች በልግንና ምህርን መሰረት አድርገን የምንሰራ ነው የሚሆነው። ስለዚህ የበልግ ቅድም ባልኩት አግባብ በልግ ጥሩ ከሆነ ሐምሌ ላይ ከወጡ
ካምሌ በኋላ ሊቀር የተረጅ ቁጥር ምንድነው የሚሆን የመርት ተቃኖች ናቸው። ለምን የመርት ተቃኖች ባመት አንዴ ስለሚያመርቱ የመህር አዝመራ ይጠብቃሉ። የመህር አዝመራ የሚደርሰው መቼ ነው? ታሳስ 2009 ላይ ነው ማለት ወይንም ዲሰምበር 26 ላይ አውራሽ። ለዚህ መጻኔውት መቼ ነው? ጃንዋሪ 2017 ላይ ማለት ነው። ይህንን ትሬንድ ተከትሎ የሚሄደው ስለሚሄድ የሁለቱ የዝናብ ወቅቶች የበልግና የመህር ፐርፎርማንስ ወሳኝነት አለው ቁጥሩ ላይ። ተጨማሪ ሀብት ለማግኘትም አሁን የጠየቅነውን ሀብት ለመቀነስም እሷል አንዱ ይሄ ነው። ሁለተኛ ይህንን ቁጥር ብቻ ስናል ብለን ዝም አንልም። ቀደም ብዬ በጠቀስኩት የቅድመ ማስጠንቀቂያ ስርዓታችን አማካኝነት እንፈትሻለን። ከቀበሌ ጀምሮ እንፈትሻለን። በዛ አግባብ ነው እንግዲህ ቁጥሩን ማነጅ እያደረግን ሪሶርሱን ማነጅ እያደረግን የምንሄደው እና ይሄ ነው እንግዲህ አጠቃላይ ያለው ስርዓትና አሰራር። እሺ አቶ ምትኩ፣ ሌላው ጥያቄ እንግዲህ ያው በመንግስት በአሁኑ ሰዓት ኢትዮጵያ ያለውን ድርቅ በሚቻለው መጠን በቁጥጥር ስር እያደረገ ነው። ነገር ግን እዚህ አንዳንድ የተቃዋሚ ሚዲያዎችም ሆነ አንዳንድ የተቃዋሚ ድርጅት መሪዎች የሚሉት የዚህ የድርቅ መነሻው ምንም ቢሆን ተፈጥሮ ቢሆንም በአብዛኛው የመንግስትም ፖሊሲ ነው ይህንን ድርቅ ያባባሱ የሚሉት ነገር አለ። ይህንን በተመለከተ አቶ ምትኩ ምን የሚሉት ነገር አለ? ብዙ ጊዜ ከመንግስት ፖሊሲ ጋር ተያይዞ የሚነሳው የመሬት ባለቤትነትና ይዞታን በተመለከተ ነው። ለዛም ብዙ ሀገሮችን አደገሮች ጋር ስንሄድ ምርትና ምርታማነት አሳድገው ህዝባቸውን እየመገቡ ያሉት ሀገሮች ምን ያህል የመሬት ይዞታ በሰው ኖሯቸው ነው ስንል፣ አሁን ቻይናን መውሰድ ይቻላል ለምሳሌ፣ እነ ግብፅን መውሰድ ይቻላል። ለዚህ እነዚህ ከአንድ ከነጥብ አምስት ሄክታር በታች አንድ ሰው ይዞታ አለባቸው አካባቢዎች ናቸው። ስለዚህ ትልቁ ነገር ምንድን ነው? የመሬት መጠን መለጠጥ ሳይሆን የመሬት ምርታማነት መጨመር ነው። ስለዚህ የመሬት ምርታማነትን በመጨመር ረገድ ትልቁ ነገር ምንድን ነው? የግብርና ስልጠትን አግሪካልቸር ኤክስቴንሽን ሲስተምን እና የተሻሻሉ ቴክኖሎጂ መጠቀም ነው። ስለዚህ ያ በመሆኑ ነው እንግዲህ የኢትዮጵያ መንግስት 2002 ዓመተ ምህረት አካባቢ 180 ሚሊዮን ኩንታል የነበረውን ምርት ነው እንግዲህ በ2006 ዓመተ ምህረት ወደ 270 ኩንታል በማድረስ አሁን ላለን ህብረተሰብ ክፍል ሲካፈል 3-3 ኩንታል ደርሶ ትርፍ ምርት እንዲኖር የተደረገውና ኢትዮጵያ በምግብ ሰብል ራሷን ችላለች በሚል በሮም በኤፍኤኦ በዓለም ምግብና እርሻ ድርጅት አማካኝነት እውቅና ሰጣል። ይሄ ሁሉም የመሰከረው ነው እንግዲህ በወርልድ ባንክም ደረጃ ብንሄድ በአይኤምኤፍም ደረጃ ስንሄድ የትልቅ ሀገር መንግስታትን ጭምር ምስክርነታቸውን ያሳረፉበት ሀቅ ነው። ስለዚህ ይሄ ከየት መጣ ከተባለ ትክክለኛ የግብርናና ገጠር ልማት ፖሊሲና ስትራቴጂ ተግባራዊ ማድረጋችን ነው። ስለዚህ በፖሊሲ የሚሳበብ ነገር አይኖርም፣ ፖሊሲው አይደለም ዋናነት። ስለዚህ የአየር ንብረት ለውጡ ነው። አሁን ሰዓት ደቡብ አፍሪካ ድርቅ አለ፣ አሜሪካ ስንሄድ ካሊፎርኒያ ላይ ድርቅ አለ፣ ሌሎች በርካታ ሀገሮች ድርቅ አለ። ዋናው ምንድን ነው? ድርቅ ቢኖርም አመላለሳችን ምን ይመስላል ነው። አሜሪካ ያለውን ድርቅ የአሜሪካ መንግስት ኮንቴንድ አድርጎታል። ደቡብ አፍሪካ ያለውን ድርቅ የደቡብ አፍሪካ መንግስት ኮንቴንድ አድርጎታል። የኢትዮጵያ መንግስትም በደረሰበት የኢኮኖሚ ደረጃ ምን እያደረገ ነው ያለው? ምን ላይ እየተሰጠ ነው ያለው? ለእኛ ሀገር እኮ 200 ሚሊዮን ዶላር ማለት ቀላል አይደለም። ስንት ልማት ላይ መዋል የሚችል ገንዘብ ነው። አሁንም ኮሚት ለማድረግ ቀጣይ ጥረቶችን እያደረገ ነው የሚገኘው። እስከ መጨረሻ መሄዳል ቀደም ብዬ እንዳልኩት ያ ስለሆነ ከፖሊሲ ጋር ሊሄድ አይገባውም። እዚህ ጋር አንድ እያየንና እየሰራን ያለነው ምንድን ነው? እንደ ክፍተት ያየነው መስኖ ላይ መሄድ የሚገባ ነው። ያርቀታል። ስለዚህ መስኖ ትኩረት ሊሰጥ ይገባል ነው። ምክንያቱም ከዝናብ ጥገኝነት ደረጃ በደረጃ በመላቀቅ ከርሰ ምድር ከፍተኛ ሀብት አለ፣ ገጸ ምድር ከፍተኛ ሀብት ስላለን ይህንን ማልማት ብንችል አሁን ከዝናብ ጥገኝነት ለመላቀቅም ለታ ደግሞ ተጨማሪ ምርት በተለይ ደግሞ የመሬት ምርታማነትን በማሳደግ በዝናብ አንድ ጊዜ የምናመርተው በመስኖ የሚታገዝ ከሆነ 3 ጊዜ ማምረት ይቻላል። ያ ስላለ ያን ትኩረት ሰጥተን እየሰራን ነው የምንገኘው። ስለዚህ ለድርቁ ትልቁ መባባስ ምንድን ነው? ስትራክቸራል የሆኑ መዋቅራዊ የኢኮኖሚ ችግሮች አሉ። ለምሳሌ አርብቶ አደሩ አካባቢ ለዘመናት የተረሳ አካባቢ ነው። የልማት መሰረተ ልማቶች አልዘረጉለት ነው። ስለዚያም በአፋር፣ በሶማሌ፣ በኦሮሚያ፣ በደቡብ ብሔሮች ብሔረሰቦች እና ህዝቦች አርብቶ አደር ባለበት አካባቢ ውሃን ማዕከል አድርገን የሰራ ነው የምንገኘው። ያ ባይኖር ኖሮ እኮ ጉዳቱ ትልቅ ነበር የሚሆነ ድርቁ ጉዳት። ሌሎች አካባቢዎች ደግሞ አንድ ሰው ቢያንስ አንድ የውሃ ባንክ ሊኖር ይገባል ብለን በአካባቢ ያሉትን የውሃ አማራጮች ጭምር መሰረት አድርገን የሰራ ነው የምንገኘው።
ብዙ ጊዜ ሚዲያ ላይ ታችሁ እንደሆነ በተለይ በኦዲዮቪዥዋል ላይ ስናይ አንድ አካባቢ መስሎ የሚጠቀመው አርሶ አደር ምርቱ ጥሩን እናገኛለን ለመለመ ማሳ እናያለን። መስኖ የለበት ደግሞ አጠገቡ ያለው ደግሞ ጠውልጎ ነው የምናየው። ስለዚህ መስኖ ምን ያህል ለውጥ እንደሚያመጣ እያየን ስላለ ይህንን አጠናክረን መቀጠል አለብን የሚል መንግስት ዳይሬክሽን አስቀምጦ አሁን በርካታ መስኖ ተቋማት በክልል ያሉት እየሰሩ ነው የሚገኙት። ይህንን በደንብ ያለውን ፖቴንሻል መጠቀም ከቻል አሁን ያለውን ድርቅ ቀጣይ የሚመጣውን ድርቅ ማለዘብ የሚቻልበት ሁኔታ አለ። ትርጉም ባለው መልክ ደግሞ የምግብ ዋስትና በማረጋገጥ ነገር ትልቅ እመርታ ማረጋገጥ ይቻላል ነው። ስለዚህ ከፖሊሲው ጋር የሚገናኝ ሳይሆን ፖሊሲው ባለበት ሆኖ ለውጥ አምጥቷል ኢናዲሽን ክፍተቶች ባሉበትም በኩል ደግሞ እያየን ነው የምንገኘው። ስለዚህ ከፖሊሲ ጋር የሚገናኝ አይደለም። ሌሎች ሀገሮችንም ብንወስድ ለምሳሌ ደቡብ ኮሪያ እና ታይዋንን ዴቨሎፕመንታል ስቴት የሚባሉ ስንሄድ ሰፊ የሚታረስ መካናይዝድ የሆነ ፋርም ይኖራቸዋል። በእያንዳንዱ አርሶ አደር አነስተኛ ማሳ ላይ ነው እድገት አስመዝግበው ከዛ በመነሳት ኢንዱስትሪ የገቡት ከኢንዱስትሪ ወደ ሰርቪስ የገቡት ያንን ያሳየን እያንዳንዱ ሀገር ተሞክሮ እና በዛ መልክ ሊወሰድ ይገባል እንጂ ፖሊሲ ጋር ማቋረጥ ተገቢያው ነው። እሺ ኮሚሽነር ምትኩ፣ አዎ ቀጣዩ ጥያቄ ይሄ መስኖን በተመለከተ ነበረ። እንደምንሰማው በአሁኑ ጊዜ ይህ በዓለም ላይ ያለው የአየር ሁኔታ በጣም እየባሰ እንደሚሄድ ነው የምንሰማው፣ የሚሻሻል አይደለም። እና አሁን ይህ የኢትዮጵያ የድርቅ ሁኔታ እንደሚያውቁት ተደጋጋሚ ሆነ እና አንድ መፍትሄ መገኘት አለበት። ምክንያቱም አሁን ለምሳሌ ያህል ግብጽን ብትመለከቱ ያው ግብጽ ውስጥ ብዙ ጊዜ ዝናብ አይዘንብም፣ ነገር ግን አብዛኛውን ጊዜ እነሱ የሚጠቀሙበት በመስኖ ነው። እና አሁንም ይህ የሀገራችን የአየር ሁኔታ በተደጋጋሚ እንደዚህ ድርቅ እያመጣ በህዝባችን ላይ ችግር ከሚፈጥር ይልቅ አሁንም ቀደም እንዳሉት በተለይ እነዚህ ድርቅ በሚያጠቃቸው አካባቢዎች ላይ መስኖ በማስገባት ይህንን ድርቅ ለማስወገድ ለምን አይደረግም? ድርቁንም እንግዲህ በዚህ አይነት ተፈጥሮ መቋቋም ይችላል እና በዛ ላይ መንግስት ለምን አይጠነክርም? አሁንም ድርቅ መምጣቱ አይቀርም፣ ነገር ግን እነዚህ ድርቅ በሚያተኩርባቸው ቦታዎች ላይ መንግስት መስኖ በማስገባት ድርቁን መቋቋም የሚችልበት ሁኔታ እንዴት ነው የታሰበው? እሱ ላይ ባጭሩ ቢገልጹልኝ። አለ አሁን ምንድን ነው አንዱ በግብርና ስርዓታችን ውስጥ አራት ወቅቶችን መሰረት አድርገን ነው አራት ስራዎችን መሰረት አድርገን የምንሰራው። አንዱ እንትን አለ የበልግ ወቅት አለ፣ ሁለተኛ የመኸር ወቅት አለ፣ ሶስተኛ የበጋ ወቅት አለ፣ አራተኛ ደግሞ መስኖ ልማት አለ። በዚህ ተከፋፍሎ ነው የሚሰራው። ለምሳሌ መስኖን ስንመለከት መስኖ ለብቻ የሚቆም ጉዳይ አይደለም። ምክንያቱም ለውሃ መገኘት ዋናውና ምሰሶው የአፈር ውሃ ጥበቃ ስራ ነው። ብዙ ጊዜ አሁን ቀደም ብለው የውሃ ምንጭ የነበረባቸው አካባቢዎች በድርቁ ምክንያት ጠፍቶ የነበሩት፣ በአያያዝ ችግር ምክንያት ጠፍቶ የነበሩ አካባቢዎች በጋ ላይ በሚሰራው የአፈር ውሃ ጥበቃ ስራ አማካኝነት ምንጮች እንደገና የመነጩ ያሉበት አካባቢ አለ፣ ጅረቶች እንደገና እየተፈጠሩ ያሉበት ሁኔታ አለ። ይሄ ማለት ምንድን ነው? የአፈር ውሃ ጥበቃ ስራ በሰራን ቁጥር የውሃን የአፈሩ የውሃ የመያዝ አቅም እናሳድጋለን። የስርገት መጠን ፐርኮሌሽን ካፓሲቲ የምንለውን ያድጋል። ስለዚህ ብዙ ጊዜ ገጸ ምድር ውሃ የሚጠቀሙ አካባቢዎች መነሻው ገጸ ምድር ነው። ስለዚህ የገጸ ምድር ውሃን በአግባቡ መያዝ ያስፈልጋል። የገጸ ምድር ውሃን በአግባቡ ለመያዝ የአፈር ውሃ ጥበቃ ስራ አስፈላጊ ነው። ስለዚህ የአፈር ውሃ ጥበቃ ስራ በመስራት የከርሰ ምድር ውሃ እንዲጎለበት አድርገናል። የአማት ምንድነው? በቀላሉ በእጅ በመቆፈር በተወሰኑ ሜትሮች ርቀት ውሃ መነጩ አካባቢዎች አሉ እና እነዚህ አካባቢዎች ምን ማድረግ ይችላሉ? ሞተራይዝድ የሆነ ፓምፕ በማስገባት በዛ ፓምፕ አማካኝነት የመስኖ ልማት ስራ በመስራት ከአመት ሁለትና ሶስቴ ማምረት የሚችሉበት ልምዶች አሉ። አሁን ትግራይ አካባቢ ስናሄድ፣ አማራ አካባቢ ስናሄድ፣ ሌሎችም አካባቢዎች አሉ። ይህንን ምን ማድረግ ነው የሚቀረን? ማስፋት። በተወሰኑ አርሶ አደሮች ደረጃ ያለውን አስፍተን ሌሎች አርሶ አደሮችን በተመሳሳይ መልክ እንዲጠቀሙ ማድረግ ነው። አንዱ ይሄ ነው በጋ ላይ እየሰራ ነው የምንገኘው ስራ። ሁለተኛው ክረምት አካባቢ የሚሰራው ስራ ነው፣ የደን ተከላ። የደን ተከላ በራሱ ትልቅ ዋጋ አለው። የአፈር መሸርሸርን ይከላከላል፣ ሁለተኛ ደግሞ ጎርፍ አደጋን ይከላከላል። ስለዚህ የጎርፍ አደጋ እና የአፈር መሸርሸር ከሌለ ቀጥታ በዝናብ አማካኝነት የሚዘንበው ውሃ ወደ መሬት የሚሰርግበት እድል አለው።
ይሄ ጅረቶች እንዲጎለብቱ ምንጮች እንዲጎለብቱ የማድረግ በኩድርሻ አለው ያ ስለአለ ይሄ በቀጥታ ከዝናብ ጋር በተገናኘ የምንሰራው ስራ ነው። ሌሎቹ ደግሞ ወደ አርብቶ አደር አካባቢ ስንሄድ ትልቁ ዞች አለ ወንሰ እንደ ባቢ ሸበሌ ነው ሳሰብ ወንዞች አለ። በአሁን ሰዓት ባቢ ሸበሌ ለልማት እየዋለ ነው የሚገኘው ወደ ጎዴ አካባቢ ስንሄድ ማለት ነው። ሌሎች አካባቢ በተለያዩ ክልሎች የሚገኙ ከአመት አመት የሚፈሱ ወንዞችን የተለያዩ መስኖ መሰረተ ልማት እየተገነባላቸው ወደ ስራ እየገባሉ አሉ። በርካታ ሄክታር እያለማሉ አሉ። አንዳንድ አካባቢ ደግሞ የገጸ ምድር ውሃ በሌለባቸው አካባቢዎች ከአመት አመት የሚፈሱ ወንዞች የሌለባቸው አካባቢ ደግሞ ጥልቅ ጉድጓድ በመቆፈር ከነዛ ጥልቅ ጉድጓዶች ውሃ በማመንጨት የሪሲካል አቅርቦት ለማመንጫ ማለት ነው በማቅረብ ለመስኖ ስራ እየዋሉ አሉ። እነዚህ ጅምሮች እና በሰፊው የተሰሩባቸው ያሉት አካባቢዎች ያለውን አጥናከን መሄድ የግድ ነው የሚለን ነው። ምክንያቱም የኢትዮጵያ ላይ የምናድርግ በአስር አመት ጠብቆ ይመጣ አይደለም አሁን 1677 87 የምንለውን የአስር አመት ቆጠራ ሳይሆን አሁን ካየን ንብረት ለውጡ ጥንካሬ ጋር ታይዞ የጠበበ መጥቷል። የጠበበ ከመጣ ደግሞ የዝናቡ እያየን ያለ ነው። በልግ ዝናብም የክረምት ዝናብ መዛባት አለ። ነገ ደግሞ ምን ሆነ አናውቅም። በእኛ እጅ አይደለም ያለው ያስላ አይደለ ዝግጁ ነው ለመጠበቅ መስኖ ግድ ነው። ስለዚህ አነ ጀማማናቸው የጠቃስኳቸውን ጉዳዮች አጠናክሮ መሄድ አስፈላጊ ነው የሚሆነው። ስለዚህ ይህንን የክልል መንግስታት በአመት ውስጥ ከሚተገብሩት ተግባራት መካከል እንደ አንድ ተግባር ወስዶ ተግባራዊ እያደረጉ ነው ይገኛል። ስለዚህ ስላለ መንግስትም ትልቅ ትኩረት የሰጠው የሰራበት ያለው ነው ለማለት ፈልጌ ነው። እሺ ኮሚሽነር መሸስኛ እዚህ ውጭ ያለ ነው ብዙ ጊዜ ጆሮአችንን እዚህ ላሉት የተቃዋሚ ሚዲያዎች እንከፍታለን እና ስሰማው የነበረው እንደው በጣም አሳስቦኝ ነበር፣ ግን እርሶ ከሰጡኝ መግለጫ እጅግ በጣም ነው ደስ ያለኝ። ኮሚሽነር ምትኩ መቼስ ይህ ቴሌቪዥን በሚሊዮን የሚቆጠሩ ተመልካቾች አፍርቷል እና እጅግ በጣም ደስ የሚለው ኢትዮጵያኖች እንደዚህ አገራቸው ተቸገረ ችግር ላይ ነች ሲባል ተንቀሳቅሰው ለኢትዮጵያ ልቆሙላት የሚያሳዩት ወኔ በጣም ደስ የሚል ነው እና ያ ያንሳይኔ በኢትዮጵያዊነቴ በጣም ያኮራኛል። እና ከብዙዎቹ ኮሚሽነር ምትኩ ከብዙዎቹ ጥያቄ እየቀረበልኝ ያለው ምንድን ነው መንግስትን ለመጠየቅ እርስዎ እንደውም የሚመለከቱት ከፍተኛ ባለስልጣን ኖት፣ በተለያየ አካባቢ የሚኖሩት ሰዎች ወደ ኤምባሲያቸው እየሄዱ በአሁኑ ጊዜ በሀገራችን የተፈጠረውን ድርቅ እንዴት ነው የምንረዳው? ይሄው መንግስት የዓለም ድርጅቶችን እርዱን እያለ እየጠየቀ ነው፣ እኛም በአቅማችን የተቻለልን እንርዳ በሚሉበት ጊዜ ከየኤምባሲ የሚሰጣቸው መልስ እኛ ከመንግስት የተሰጠ መመሪያ የለም የሚል ነው። እና በአሁኑ ሰዓት ክቡራት ምትኩ በተለያየ ዓለም የሚኖሩ ኢትዮጵያውያን አሁን ሀገራችን ለደረሰባት ድርቅ ከመንግስት ጋር ቆመው እርዳታ መለግ ይፈልጋሉ እና ይህንን በተመለከተ መንግስት ለምንድን ነው መንገድ የማይከፍተው? ለምንድን ነው በውጭ ያሉት ኢትዮጵያውያን በተቻላቸው መጠን አንድ ዶላርም ይሁን የተቻላቸውን ያህል ለመርዳት መንግስት እድል የማይከፍተው እድል የማይሰጠው ለምንድን ነው? መልካም። ይህንን በሚመለከት ኦልሬዲ አሁን ክልሎች እየሰሩ ነው ያሉ ቅድም ተጣቅሻለሁ። ህብረተሰቡ የመጠባበቂያ ፈንድ ውስጥ አስተዋጽኦ በማድረግ የግል ባለሀብቶች በተለያዩ ክልሎች ቅድም የጠቀስኩት አለ፣ ትግራይ ክልል፣ ሶማሌ ክልል ስትይዞን የጠቃቀስኳቸው አሉ። ስቲል የኮንትሪቢዩት እያደረጉ ነው ያሉት የግል ባለሀብቱ በበሰብም የተለያዩ ዜጎቻችን። አሁን በፌዴራል መንግስት ደረጃ ያለውን እንዴት እንሄድበት የሚል የተናገርንበት ነው ያለ ነው። ስለዚህ ውጭ ያሉ ዜጎቻችንም ሀገር ውስጥ በፌዴራል ደረጃ ያሉትም አካላት እንዴት አድርገው ነው ለዚህ ድርቅ ምላሽ የሚሰጡት የሚለውን በቅርቡ ይፋ እናደርጋለን። ይህን ፋ የምናደርገውን ደግሞ ለውጭ ላሉ ሚስዮኖቻችንም ጭምር ስለምናሳውቅ በዚህ አግባብ ያው እርዳታውን በተቀናጀ መልክ ለማሰባሰብና ለዜጎቻችን በተገቢ ሁኔታ እንዲደርስ የማድረግ ስራ እንሰራለን። ያ ስላለ በቅርቡ ይፋ የምናደርገው ነው የሚሆነው። በጣም ጥሩ። እንግዲህ መቼስ አንድም በመንግስት ላይ ያለውን ኮንሰርን ምንድን ነው አሁንም እዚህም አካባቢ የጀመሩ አሉ። በዚህ በኢትዮጵያ ድርቅ የተነሳ ለራሳቸው ገንዘብ ሊሰሩ የሚፈልጉ አሉ። ያን በሚመለከትም የመንግስት ኮንሰርን ይገባኛል። እንደው ሁሉም ሰው የሚለው ምንድን ነው በአጠቃላይ መቼስ በተለይ በውጭ ያሉ ኢትዮጵያኖች በየቦታው በባንክ አክሰስ አላቸው እና በመንግስት በኩል አንድ ብሔራዊ የሆነ የባንክ አካውንት ተከፍቶ በዓለም ላይ የሚገኙ ኢትዮጵያውያን ወደዛ
bank account in desk bulam and I dragam. But I'm hullum at least in the basamentande when the mo bolat basos grande bank as lemmi head, unethenya fillagotialo so zos masak baslamichil, lemon mangist account kafto zala murder me felg and desk badragum. Soon the Nagaram and then Nandina, Palan Madragal, but Namadragal Pesilan, and the Tavarat Pilen Kadamit Ragar Kutal. Soon the Minagram and Mishafinomino, but then break down the Saralati Gabal. Break down Kataramboala, and into a chachu million aluminum, Avrenam now. Kazabala, but a great Jagwam, and the book next to mine oro. Agwab and get out of the mobilized Banarag Shalemiro, I can ask him at the Batali. Yanat Kacharung Grill, Hulum Share Manarago, Share Badra Nomasarat. Antam Banas Sahau, Mankaraka Chala. Let us start the Kerbu if I'm not a Gatana. But I'm to cover Atom to Ku, Gandika, Salasa de Cabalai Salifanal, and though under the Kamata Kalibafit, Balafo, Arakan Bafit, Manchester Machon, Yakuachual, Anna Gomez, Yemi Balut, Europa, Hebrat Parlama Bal, round table discussion. On drought and famine in Ethiopia below Azagashto, Yao Yagambosabat, Likambayon, Gabzo, look in that lick, Parlaman, and the Gabbet of Dorgosi Waranaber, Nisachonum de Wee, and the Gagrachonaber, and Milut Mendeno, Ethiopia West, famine al Yalumikarakarut. And Gedich, Kazibalatamar Jayelum, but which Yalutopianochim, Masamatemi Felugut, Unatown now. And none. Nazita Kamuch, Yetakami the Gafuch, Betipias Faminale, Manam Lutena, Kersu and Nagagar, or Trikilina, Bohone, Amarina, Betipias, Bounusat, Faminale way. Famine Kumatuko, even Karal Mukala for Bazno Badrachella. Droughtalla, Hungeran. Famineco, Tankarano Marano, the superlative degree Mutaska Moran Nagarco. Exactly. Tankaranagar. Lazim and then no come and see. Lukunagamos hacked to the Marek Matoma, come and see. Lukulan on a no item. Lazimakatum, yes, a very good time. As if the political defendant coming out of the sound, Zegar Lachinum. Lazatalla, Yot Madan Lai, the Tadra Madan Lai, Maravara Vinji, but the Janet worked the killer political figure Tamal in a continuous moral in. Moral can be the most personal, but I say Malatino. That's Lalla, Zega, who latching him, Lancaster, the man in the chassis, who latching him. Let's see, Yabagara, Marada, the Nicabanuk Mongi, the politics of Jota, Malamikabana, the Lamina, and the Nakita Balachi, Kita Pine, Balachi, and Lakas and Night, Balachi, and Nasayo. A gratitude like Katamat, it's good. Bagara to send the Bagara, Bashin. Because we get that in the Agarna, is what in the Kazma, and that is well. Men know Lachinum Magatanica Barana, Birkuba Gala Makaka, Maravarika. But I'm true, our Yam Minfalago in the know, but Lame Ziakavi and Lutinum Takamish, but the Menom Nakacho, Mangusin Kaman and Yalu, Yau, Ethiopia Chile, Kufumaitan Mifalugut, Ya and Ya and Felegum, Bemichalo, Xavier and Gidi, he in Dirk Batamalakatem, Fernanta Gamatamaber, Yau, Demetuatut, Tasfacino, Echi Agar, Xavier Slamitabakat, Mengizimo de Kufa, at him. Yalfal, Xavier, Radanal. Inyam tektan insarallan. Engedi engedi scound dress ka 35 deqa betan belay awran kibratu mutku meches jig betam des yemil mabrera no le tamerkachoch betere beuch ager lemigeny etiopian yesetut bahunu gize be etiopia ust andand yeuchi ye politika alama yallacho be etiopia ust famine alle belo binagerum እርሶ እንዳሉት በአሁኑ ሰዓት በኢትዮጵያ ውስጥ ፋሚን የለም በርግጥ ድርቅ አለ ፋሚን ገባ ለማለት እንዳሉት መጀመሪያ ህዝቡ መራብ አለበት ከዛ ህዝቡ ተርቦ የሚበላው ሲያጣ ነው ወደ ፋሚን የሚለወጠው በአሁኑ ጊዜ ግን እናንተ ያው ይሄን ሁሉ ነገር እንዳይፈጠር በቁጥጥር ስር ያረጋችሁ ነው የሚቻለው መንግስት የሚቻለውን ያደረገ ነው በጣም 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 ጥሩ ነው እንግዲህ ክብራቶም ትኩ ለማጠቃለ ያህል ይሄን ድርቅ በተመለከተ በውጪ ላሉ ኢትዮጵያውያን የሚያስተላልፉት መልእክት ካለ ነው ባጠቃላይ ባሁን ሰዓት ህዝቡ ኢትዮጵያ ላይ በደረሰው ድርቅ
بتأم انداس منجس بقطر سر أرجوتال ويس على رجع مهين بتملكته ما تكال يرجلنا ويتاجنا تكال لنا. سلذي دركون بمملكت منجس دركون ترجم باللو ملك لمكة وقبلنا لمكة تجربون زكية درجو يسرانو يقيم عونم تتناكو يقتلش يا سلالة دركو كمنجس قطر وشي إنه تعبت من المنتهيلم سلذي بزكنا تاجين تجيل أجيت هايزن. تجلي تايزن دركو بيجذب قطشات لاي قداتن دادرس يبرر لنا رجيك كبال يعني لون ملكتناو ما سالفهم في اللقام يهون يلي كبرات متوكو كاسا سلا ساتون جيك بتعم يامرك على متيجك بإثيوبيان نا عندهم دمو يهنن برنامج بمكتاتلو يتجي تلفزيون تمر كاجسم جيك بتعم درجيا مسجناللو من ما مسجدنا الجدارك سلام كويلي. آمين آمين. قدي وده في تم يهنن يدركون يتم بتملكته عطنا متركو دقق من الدول علن مكناتهم. بس لين يعني. هزبو مرة جانا ميفلقو ليلا نقرا يدلم. بيتوبيا وست. درك على درك وجن. ودهار ودهرهاب تلوتو هزبون دا قدام منجس يتشالون يدرجنو. يعني إنه هزبو معك ميفلقو يهننن بميجب أبرار تولنال بتعم مسجنا له قديم للاقي زين الجرن يعلن. إيش يعني ده استلني إنه ما مسجنا له بتعم قديم أنا أقول لنا. أنا أقول إيش يعني آمين.